በጣም ትልቁ ቤተክርስቲያናና ክርስቲያኖች ምንታማው ህይወትን በእግዚአብሔር ፊት ሳይሆን ህይወትን በሰው ፊት ነው። በሰው ፊት የሚጸልይ ሰው መምሰል ይችላል። ሰው ፊት በጣም አስደናቂ የበረታ ሰው መምሰል ይችላል። ሰው ፊት በጣም ቅዱስ መምሰል ይችላል። ሰው ፊት በጣም ብዙ ድራማ መስራት ይችላል። ሪል ላይፍ የሚሆነው ነው ግን እግዚአብሔር የሚያየው። እግዚአብሔር በመድረክ የሚማረክ አምላክ ሳይሆን ህይወትን የሚቀበል አምላክ። ድራማ አይሰራበትም እግዚአብሔር። ልክ እንደ ሙሴ ልክ እንደ ኢየሱስ ታማኞች ያርጋችሁ። የሙስሊም ስጋ ቤት ይባላል፣ ሌላ ጊዜ የክርስቲያን ስጋ ቤት ይባላል። ያ ማለት ቸርች ውስጥ ያደገ በሬ ወይም መስጊድ ውስጥ ያደገ በሬ ያለ ማለት ነው። እንደ ስጋ የዋህ የለም። ብላ ብሎ የሚቆም አሻንጉሊት እንኳን ልብስ ይለብሳል፣ ግን ይሄ የከበረ በሬ አንጀቴን ነው የሚበለው። ለዛ ነው እኔ ስለማዝን ነው ሁሌ ቁርጥ የሚበለው። በምን የሱን ውለታ ልመልስ? ለጣዖት የተሰዋውን ስጋ መብላት ኖርማል ነው ካለ በኋላ ጳውሎስ ግን አለ አንዳንድ በህሊና ደካማ የሆኑ ሰዎች ስላሉ እነሱ እንዳይሰናከሉ ለጣዖት የተሰዋውን ስጋ መብላት ስትፈልጉ ለወንድሞቻችሁና ለእህቶቻችሁ ስትሉ በአደባባይ ወይም በቤተ መቅደስ ውስጥ አትብሉ። ወደ ቤታችሁ አምጥታችሁ በድብቅ ስፍራ የመዳን ቀንዲ ጌታዬ አምላኬ ያስነሳው ለኔ ከአፍቃር ያስተራረከ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ? ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር ኢየሱስን አማላጅ ነው ያለው ጳውሎስ ነው። ጠበቃ ነው ያለው ዮሐንስ ነው። መምህራን የተባላችሁ በሙሉ ሁጡና ኑና ተናገሩ። ወይ ደግሞ ይሄ የሆነ ድርሰትና ተረታ ተረት በሰው ያይመረ ጭማቂው ከተ የተጻፈ አይደለም። ሐዋርያቱ ጌታ ራሱ እየገለጠላቸው የጻፉት መጽሐፍ ነው። ኢየሱስ ፈረደባችሁ ማለት በቃ ነገር ዓለሙ ተዘጋ ማለት ነው። ጌታ ኢየሱስ በፍርድ ወንበር ተቀመጠ ማለት ዓለም ሁሉ አለቀላት፣ ነገር ሁሉ ተዘጋ፣ ህይወት ሁሉ አቆመ ማለት ነው። አሁን ግን አማላጅ ነው። አሁን በርሱ በኩል ወደ አብ የሚመጡትን ፈጽሞ ሊያድናቸው በህይወት ይኖራል እንጂ ያለው ሊፈርድባቸው አላለም። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም ይላል። ምድራዊ ነገር ጊዜ ይሰጣል። ለደስታ ይሰጠኛል ብሎ ለሚያስበው ነገር ዘፈን ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ቆም ብሎ ይሰማል። ወንጌል ሲባል ግን ጆሮውን ይዛል። ለምን ትይዛለህ? ኢየሱስ ክርስቶስ ያድናል። እኛ እንኳን ባንናገር ስለ ኢየሱስ ክርስቶስ ድንጋዮች ይናገራሉ፣ ባህራት ይናገራሉ፣ ተራሮች ኢየሱስን ይሰብካሉ። ኢየሱስ ክርስቶስ ያድናል። ስለ ኢየሱስ አለመስማት አትችልም።
በየትኛው ሁኔታ ኢየሱስን ተሰሙታላችሁ አርሰማው ማለት አይቻለ ኢየሱስ ክርስቶስ ይወዳችኋል ስሙ ሊሰማ የሚገባ የናዝሬቱ ኢየሱስ ነው ኢየሱስ ይወዳችኋል ኢየሱስ ክርስቶስ በእኔ አጠገብ ካለው ሰው ከሚነካኝ ከምነካው ከምዳስሰው ከሚዳስሰኝ ባይኑ ከሚያየኝ ባይኔ ከማየው እሱ ለኔ አላፍርምም እግዚአብሔር አምላክ ነው ይረዳኛል ከሁኔታ በላይ የሚያኖር እሱ ነው ጤን ይዞኛል ጨለማው ቢበረታ አምላክ አለኝ የማይረታ አትፍራ ብሎ ነግሮኛል የኔ ጌታ